አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለ1438ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ በዓላችንን እያከበራችሁ እንደምትገኙ ሁላችንም በያለንበት ሆነን ከቤተሰብ ጋር በተለይ የተራራቁ ቤተሰቦች የሚገናኙበት በዓልም ጭምር ነው። ጓደኛማቾች የሚጠየቁበት እንዲሁም ሁሉም ሰው ሰብሰብ ብሎ በዓሉን የሚያከብር በዓል ነው። እንዲህ እንደመሆኑ መጠን ደግሞ ጄሉ ሚዲያና ኮሚኒኬሽን አንድ ባልደረባችንን ለመጠየቅ እዚህ ቤተሰቦቹ ጋር ተቀላቅሏል። እረኛ ብቻ አይደለንም፣ እዚህ ጓደኞችም ይገኛሉ። አህመድ ባቲ ጋር ነው ቆይታ የምናደርገው። ባልደረባችን እንግዲህ ከዚህ ቀደም ከኛ ጋር ስራዎችን እየሰራ ቆይቶ በመሀል አንድ ድንገቴ ነገር ገጥሞት ነበር። እሱም ህመም ነው። በዛ ህመም በርካታ ሰዎች ተደናግጠዋል። ምናልባት ከመሀል የተነሳ ነገር እንደመሆኑ መጠን ይህንንም የጤና ሁኔታውን በርካቶች እየጠየቁን ይገኛሉ። ይህንን በዓል ምክንያት በማድረግ ደግሞ እኛም ልንዘይረው ልንጠይቀው እዚሁ ቤተሰባቸው ውስጥ ተቀላቅለናል። አብራችሁን በመሆን የአህመድ ባቲን የአፍያ ሁኔታ ብሎም ደግሞ በቆየባቸው በሚዲያ ላይም ሆነ እንዲሁም ደግሞ በሀገሩም እዚሁ አካባቢው ላይ ያለውን አህዋል ምን ይመስላል፣ የእሱስ ህይወት ምን ይመስላል የሚለውን ነገር አብረን እየዳሰስን ለዛ ነገሮችንም እያነሳን እየተጫወትን በዓል እንደመሆኑ መጠን አብረን እንቆያለን። አብራችሁን በመሆን እንግዲህ እንድትዝናኑ ከወዲሁ ምጋብዛችሁ ፉአድ ሙሂዲን ነኝ። ተመልካቾቻችን እንግዲህ አብራችሁን ሆኖ አሁንም እንላለን አሜን። ወይ እንግዲህ አሁን አብሮ ከመስራት ተሻግረን አሁን ደግሞ አንተን ልጠይቅህ ነው የመጣሁት። ደስ ይላል። ዝግጁ ነህ? ዝግጁ ነኝ። ምናልባት ወደዚህ ተመልሰህ እንዳትጠይቀኝ እንጂ አይ ትንሽ ከበድ የሚለው እዚህ ጀማል አህመድ አለ፣ እንዲሁም ደግሞ ሌሎች ወንድሞችም ባሉበት ቦታ ላይ ተጠያቂ ሆነ መቅረብ ትንሽ ከበድ ይላልና ከኔ የተሻሉ ተመልካቾችም አሉ። ያ ባለበት ሁኔታ ተጠያቂ መሆን ትንሽ ከበድ ይለኛል። ከዛ ውጪ ለምጠይቀኝ ጥያቄ ለምናነሳው ነገር እየተጨዋወትን በዓለም ስለሆነ ዘና ፈታያል አብረን ቆያለን ብዬ አስባለሁ። አዎ እንግዲህ እኔ እንግዲህ ወደ ጨዋታው ከመሸጋገራችን በፊት መጀመሪያ ላይ ለተመልካቾቻችን ማጥራት አለብን የምለው ነገር አለ። የህመሙ ነገር ነው። ይሄም እንግዲህ በቅርብ በርካታ ሰዎች ተደናግጠዋል። ድንገቴ ነው ነገሩ ሲፈጠር ሲከሰት። ይሄን ነገር እስኪ የአፍያ ሁኔታ ምን ይመስላል እና ምን ነበር እንደዚህ ቶሎ ለእንደዚህ አይነት ሁኔታ ሊዳርግ የቻለው? አዎ ፏድ፣ ያው ምን እኔ ታውቀኛለህ፣ ብዙ ጊዜ አንድም ቀን ያመኛል ወይም ደግሞ አንዳንድ ጊዜ ወደ ራሴ ስመለስ ቲቢቲም ነው ወይ የፈጠረው ምናምን ብለህ ትላለህ እንጂ እንዲህ ጠንካራ ህመም አመመኝ አያውቅም። ባህሪ ሊያመኝ ይችላል ወይ ጉንፋን ወይ ምናምን ወይ ሳይነስ ነበረብኝ የተወሰነ ጊዜ፣ እሱም ለቋል። ከዛ ውጭ ባለ እንትን ውስጥ እኔ ህመም ቲቢተኛ ነገር ነበርኩ መሰለኝ፣ አላውቅም። አዎ እና አንድ ጊዜ ምን ትልቅ በሽታ እንደዚህ በአንድ ጊዜ ሲይዝህ ትደነግጣለህ። እኔ እድሜ ልክ እንኳ ሲጫወት ነበር ቲቢተኛ ነኝ፣ እዛም ሀገር ላይ እያለሁ ማለት ነው፣ ባቲም እያለሁ እና ከመርከዝ ጀምሮ የተጫወትን አጋጣሚ ነው። ኦልሞስት እዚህ ነው የጀመረኝ። ሲጀምረኝ መግዛች ላይ እዚህ ሳሎን ጋር እዚህ ወደቅኩኝ። እዚህ ጋር አመመኝና ብርድ ልብስ ምናምን ሲያለብሱ ጨነቀኝ። ከዚህ ወጥቼ ቤት ሄድኩኝ። በቃ ቤት ሄድኩኝ፣ መኪና እየነዳው ነበር የመጣሁት። ከዛ ኢስማኤል አለ ወንድሜ፣ ለሱ መኪናውን ሰጠውና ሄድን ተያይዘን። ደም ግፊት ፕሬዠር ተለካው፣ ደም ግፊት ነው ተባለ። መርፌ በክርን ወሰድኩኝ እና አይቀንስም ነው። ከዛ ቤት ገባው፣ በቃ ሆስፒታል ገባው። ሆስፒታል ስገባ ልቤ ስትሮክ አድርጓል። ልቤ ወደ ሴንትራል ሄርት የሚሄደው የደም ቧንቧ አንዱ እሱ ስትሮክ አድርጓል። ተዘክሯል ክሎት አድርጓል። እሱ ደግሞ መርጋት አይነት ነገር ወይም ደግሞ እንዳያልፍ ደም እንዳይተላለፍ አድርጓል። እዛ እንደዛ አይነት ነገር ነው ያሉት ሐኪሞቹ። በእኔ እድሜ እንዲህ አይነት ነገር አይጠበቅም። ምክንያቱም በጣም በሚቀሙ ሰዎች፣ በሚያጨሱ ድራጊስቶች በሆኑ ሰዎች ላይ እነሱም ይህን እያደረጉ ከአምሳ ዓመት በላይ ሲሆናቸው ነው ይሄ የሚከሰተው ነው የሚሉት ሐኪሞቹ። እኔ ጋር ሲከሰት ያው አላህ ነው የከሰተው። ከባድ ነበር። በተለይ ከዚህ ሰዓት እስከዚህ ሰዓት ሊቆይ ይችላል ከቻለ የሚለውን። አዎ በጣም የሚገርመው እዛው ተኝቼ ባለበት ሰዓት እዚህ የምታያቸው ፋሚሊዎች ነበሩ እዛው እና በዘጠና ደቂቃ ውስጥ 50% ይሞታሉ እነዚህ አይነት ከዚያ የገጠማቸው ሰዎች እና
ሰዓት እየታየ ነበር እንትን ማረገውና በኋላ የሴሩም ውስጥ ገባው ሲጅል ላይ ሆንኩ ምናምን አላቅም ነፍሴም ቢያንስ ከሌሊቱ 5 ሰዓት ወር 4 ሰዓት አካባቢ እስከ ጁማአ ሐሙስ ማታ ነው የገባሁት። ጁማአ 8 ሰዓት ወር 9 ሰዓት አካባቢ ድረስ አላቅም ነፍሴን አላቅም። ከዛ ስነሳ ኦልሞስት ሆስፒታል ነኝ። በቃ አንድ ትልቅ ወንድም አለ እዚህ፣ እሱን ጠርቼ እናቴን አንጣልኝ ቀልኩት። ታይቺ እሷ ነበረች። ከዛ የነበረው ነገር ልክ እንደወደኩ ግን በጣም የማስታውሰው ነገር ኢሻል ሰገድኩ እና ለመስገድ ታገል ነበር። ያው ሰይዳ ደምም ነበረ እሱ እዛና ሻሃዳ ምናምን አቀብል ነበር። በኋላ ነው የሚነግሩኝና እስከዛ ድረስ ያው ሂጃለሁና ሻሃዳ ሰጣለሁኝ። ከእንደገና ያከመኝም ልጅ ደግሞ አብሮ አደግ መሐመድ ዶክተር መሐመድ ነውና በጣም እሱም ደንግጧል። ብዙ ነገር ረዳኝና አላህ ሰበብ ሆኖ ብቻ ያው ለዚህ በቅቻለሁ። ከዚህ በኋላም ህክምናውን እከታተላለሁኝ። ወደ ውጭ የሚባል ነገር አለ፣ እሱን ለማስቀረት እዚህ እየታገልን ነው። አላህ ይገዘኝ ኢንሻአላህ። አላህ ያግዝህ። እንግዲህ በዚህ አጋጣሚ እንላለን። ተመልካቾቻችንም እንግዲህ በዱዓችሁ አትርሱ ጓደኛችንን። እስካሁንም እያደረጋችሁ ያላችሁት ነገር እጅግ በጣም ደስ የሚል ነው። ማህበራዊ ድረገጾች ላይም በርካታ ነገሮችን እያየን ነበር። ለዚህም እጅግ አድርገን ነው የምናመሰግነው። አላህ እንግዲህ አፍያን ይጨምርልህ። አሁን እንዲህ መጣን እንግዲህ መተን ደግሞ ላይቀር አንዳንድ ነገሮችን ካንተ ጋር እየተጫወትን እያወጋን ልንቆይ ነው እና እንደው አህመድ ባቲ ከስምህ ልጀምር እና አህመድ ባቲ ሲባል ነው እኛ የምናውቀው እና እንዴት ነው? አዎ እንግዲህ አህመድ ባቲ እኔ ብቻ አይደለሁም በባቲ የሚጠራው። እዚህ ከኔ በፊት የገቡ ሰዎች አብዱርሃማን ባቲ ኡስታዝ፣ አብዱርሃማን ኢብራሂም ሀሰን የኮምቦልቻጅ ነው፣ ግን ባቲ ሂዶ ነው መርከዝ ሲያቀዳን ስለነበረ አብዱርሃማን ባቲ ይባላል እሱ። እኔ መጣሁኝ። እኔ አባቴ እንድሪስ አህመድ ነው ስሙ፣ ግን አያቱ ልጅ አላድግላቸው ሲል እሱ ብቻ ስላደገላቸው ይባላል ነጋልኝ ያሉት እና ነጋ ሆነ ፋዘር። ስንማር ፋሚሊው ሲማር በቃ በነጋ ነው የተማሩ። አህመድ ነጋ፣ ዛህራ ነጋ፣ ሀዋ ነጋ፣ ሰይድ ነጋ፣ አንሻ ነጋ ምናምን የተባለ ተማርን። በቃ እና ተማርን። ያው በነጋ ሄደ። መጨረሻ ላይ እዛው ባቲ እያለሁኝ ደግሞ ሶባህ ተባልኩኝ። ሶባህ ማለት በማዕና ነው አህመድ ነጋ ነጋን በማዕና ስቀይረው አረበኛ ሲሆን ሶባህ ይሆናል። ያኒ ሶባህ ማለት ያኒ ወገግታ ወይም ደግሞ ይሄ ጠዋት ምናምን እንደማለት ነውና ሶባህ ያሉኝ ሸው መርሃ ይባላሉ። ዛሬ ባቲ ያሉ የትልቁ መስጂድ ኢማም ናቸው። ሶባህ አሉኝ። በቃ በሶባህ ነው የሚታወቀው። በጣም በሚገርም እዚያ አሞኝ ባለበት ሁኔታ ውስጥ ልጁ ሶባህ እያለ ነሽዳ ሰርቷል። ባቲ ልጅ አብሮ አደገ። ስለዚህ ጉዳይ በደንብ እናወራለን። ይሄንን ካነሳህ ላይቀር ውለትና እድገት እዛው ባቲ ነው። እስኪ የእሱን ነገር አውራን፣ የመርከዝ ህይወትንም እዚህ ጋር አንድ ላይ ብታነሳ የተሻለ ይመስለኛል። ኦኬ። እንግዲህ አብዱርሃማን ባቲ እዛ መጣ። በጣም ተቸግሮ ነበር የሚያስተምረን፣ አላህ ጀዛውን ይክፈለው። እኔ ያደግኩበት አካባቢ ኳስ ሜዳ ይባላል። ባቲ ያው የኳስ ሜዳ ልጅ የምንታወቀው ነቃ ያለ ይመስለኛል። ከአካባቢው ማህበረሰብ ወጣ አይነት ነገር ያለበት ለሁሉም ነገር ቅርብ የሆነ ለማዕሲያውም ለምኑም ቅርብ የሆነ ስፓልት ዳር እንደመሆኑ መጠን እንደዛ ነው አስተዳደጋችን። እና ልክ አብዱርሃማን ሲመጣ በልጅነታችን ይዞ በቃ የዲን ፍቅር እንዲያድርብን ኢልም እንኳን እንደዚህ ተርኪዝ አድርገን ባንቀራም ዲን ፍቅር እንዲያድርብን አድርጎናል። በቃ ከዛ መርከዝ የተወሰነ ጊዜ እንቆያለን። ሮመዳን ሲመጣ ከመርከዝ መውጣት የለም፣ እዛው ይበላል፣ እዛው እንደዚህ እያልን እየኖርን ያው ልጅነቱም አለ ወጣ ገባ አይነት ነገር እየተባለ አለቀ። ትምህርት ቤት ያው ተማሪ እያለሁ ማለት ነው፣ ስድስት ከስድስት ወደ ሰባት ሳልፍ ነው መርከዝ የገባሁት። ከዛ መርከዝ እያለሁ ቁርአንን አከተምኩኝ። እንዲህ እንዲህ ሆነ። ሴት ኡስታዝ እንግዲህ ኡስታዝ አዳም ያቀራው ቁርአን ለፍዝ የቀራሁት ብዙ ቦታ ነው የቀራ ነው ባቲ። በጣም የሚገርም የመንደር ቁርአኖች ባቲ የሚበዛበት ሀገር ያለ አይመስለኝም። እኔም ማስታወሳቸው አሊ ዘሌ ቁርአን ይባላል፣ ሸህ ኢማም ቁርአን ይባላል፣ ሸህ አብዱ ቁርአን፣ ሸህ አወል ቁርአን፣ ከቢር አመቱ አሁን ያቀራች ይምልህ ባልቴት እዛ። ከእንደገና ደግሞ ፋጢመቱ ሸቡ ሽራ ቁርአን ቤት ይባላል። እና አንድ ጓደኛ ወጥቶ ሌላ ቁርአን ቤት ሲገባ እቤት ሂደህ የኛ ቁርአን ቤት አይረባም እዛ ልግባ ትላለህ፣ ጓደኛህን ፍለጋ ዘገና። እኔ ባቲ ያላደረስኩ ቁርአን ቤት ያለ አይመስለኝም። ሁሉም ቦታ ገብቻለሁ ይመስለኛል። ከዛ በኋላ አመቱ ላይ ቅራአት ላይ ደግሞ ፈጣን አዎ፣ ቅራአት ላይ ችግር የለብኝም። በጣም ቅራአት እኔ ሀታ እንዲህ የማዳምጠውን ኹጥባ እንኳን ኹጥባ አዳምጬ
ወዲያው ነው በአማርኛ እንትን ብለው የምረዳውና በጣም ነው የሚይዘው። ሀታ ሁጥባ ለፍዙን ይዛለሁ እና እዛ ቁርአን ስቀራ አመቱ በጣም ይገርማቸው ነበር። ባልቴቷ ሙኒተርም ነበርኩ እዛ ቁርአን ቤት። ከዛ እሳቸው ላይ ከ21 ጁዝ በላይ ቀረዋል። ቀሪውን እዛው መርከዝ አከተምኩ። ከዛ አከተምኩ እንዳከተምኩ ሰፊና ሱጃ አባፈዝ ለሚባሉ ኪታቦችን ልጅ እያለን ከኛ በላይ ያሉ ሰዎች የሚቀሩ ነበሩ እዛን ጊዜ፣ እነ ዶክተር ከቢር ሐሰን አሁን የለም እና ወደ እዚህ አፍሪካ ሀገር ውስጥ ነው ያለው ዶክተር ከቢር። እሱ ሲቀሩ እኛ ቁጭ ብለን እዛ ፊቅህ ይዘን እንከታተል ነበር እና ያው እነዚህን ኪታቦች እዛ የመቅራት ነገር፣ ከእንደገና ደግሞ የእናቴ አጎት ሼህ ሐሰን ይባላሉ እሳቸው ላይ የሆነ ነገር የመቅራት እዛው ቤት ውስጥ እኛ ቤት ውስጥ የመቅራት ነገር ነበረ። እንዲህ እያለ ሄደና ያው ትልቅ ስንሆን ኳስ ተጀመረ። እሱ ጋር እንግዲህ የመሪነት ሚና ብዙም ጊዜ ትጫወታለህ። ቀደም ሲል ቂራቱ ላይም አለቃ ነበር። እንደዚህ ሰፈር ውስጥ ደግሞ ላሉት እንቅስቃሴ ጨዋታም ሆነ አንዳንዴ ደግሞ ያው ግርግርም የመፍጠሩ ነገር ላይ መሪ እንደሆንክ ነው የሰማሁት። በጣም እኔም እንትን ኢንፎርሜሽን አለህ በደንብ አድርገህ ግን እንትን ነው ይሄ ያው እንደነገርኩ ኳስ ሜዳ እንደማደጋችን ቅርብ ነን፣ ለስፓልት ቅርብ ነን እና ሁሉም ነገር ካልሞከርኩ የሚል ስሜት አለ። የልጅነት ስሜት ፈጣንነት እና ኳስ ስንጫወት ጸብ አለ። በተለይ እኛ ጣሪ ገንዳ የሚባል ሰፈር አለ፣ ኳስ ሜዳ የሚባል ሰፈር አለ። እዚህና ኳስ ሜዳ ውስጥ ኦልሞስት ኦነር ነኝ እዛ ውስጥ በጸብ ውስጥ ሆነ በኳስም ውስጥ ማለት ነው። እንደውም ይሆን ሌላም ሰው አድርገው እኔ ነበርኩ የቡድን መሪ ነኝ። ሌላም ሰው ያደርገዋል የሆነ ጸብ ይጣላሉ። ጸብ ተንስቶ በቃ ፖሊስ መጥቶ እኔ ነው የሚለኝ። እዛ ድረስ ነበር የነበረው ነገርና ሌላም ሰው እንኳን ቢጣላ መጀመሪያ የሚያዘው ነው የነበርኩኝ። የተጋነነ ነገር አላሳለፍንም በዚህ እንኳን። ያው ምልህ ጊዜያዊ ነገር ነው ልጅነቱም ስላለን ያው መፈራከሱ ምኑ ምኑ መደባደቡም አለ። ግን ያው ባት የሚኖር ሰው እጅግ አስቸጋሪ እንደሆንኩ አድርጎ ነው የሚያስበው በዛ ዘመን። ግን በየዋህነት በልጅነት የተደረገ እንጂ ሆን ብለን ካልኩሌት ሰርተን ተንኮል ለመስራት አስበን ያደርገው ነገር አልነበረም። በቃ ሰፈራችን እንወዳለን። ኳስ ሜዳ ልጆች በጣም ነው የምንወደው ሰፈራችን ስቲል ነው ኳስ ሜዳና ልጆቿ የሚል ሰፈራችሁንም ለማስጠበቅ ያው እንግዲህ ኳስ ስትጫወት በተለይ አንዳንዴ ያለው ነገር ከልጅነት ላይ አንድ ሰፈር ከአንድ ሰፈር ጋር ነው የሚጫወተው እና አንደኛው ሰፈር አሸንፎ እዚሁ ሰፈራችን የተጫወተ ከሆነ ዋንጫውን ይዞ መሄድ አይችልም። በጣም የሚገርም ነገር ልገር፣ እነዚህ አጣሪ ገንዳ የሚባሉ ሰፈሮች ብዙ ጊዜ አህያ ይበዛባቸዋል፣ የአህያ ድንጋይ ይጫናል እና ያው ቲፎዞ ሲደግፍ የአህያ ጩኸት እየጮኸ ነው እያለ ይደግፋል። የእነሱ ሰፈር የእኛ ሰፈር ልጅ የእኛ ደጋፊ ሲሆን የአህያ ጩኸት እየጮኸ ይደግፋል። እኛ ሰፈር ደግሞ በብዛት ጠላ ይሽጣል። እንደው እዛም የሆነ የጠላ ጣሳ ተዘቅዝቆታ ያለ እዛም የሆነ ነገር እንዲህ ያን ነገር አለ። አዎ እና ቅርርብም ስለሆነ ማለት ነው። የእነሱ ደጋፊ ደግሞ ጠላ ይቆጥሩና በጣሳ ሜዳ ዙሪያውን ይሮጣሉ የጠላ ሰፈር ልጅ ምናምን እያሉ ማለት ነው እና በዚህ በጣም እንትን አለን ፉክክር አለን። 03 እና 02 ይባላል አይደኛ። በቃ የኛ ጌም ሲኖር በቃ ሜዳው ይሞላል በተመልካች እልህም አለው ደም ያለው ጨዋታ ነው የምንጫወተው። በጣም የሚገርም ይሄ ቡድን ሁለቱ የሚጣላ ቡድን አንድ ቡድን ተመስርቶ የአማራ ክልል ሁለተኛ ዲቪዚዮን ዋንጫ በልተናል። ሄደን እንጅባራ ላይ አዊ ዞን ላይ 95 ላይ ሄደን ዋንጫ በላን። ያ ቡድን ያ ሁለቱም ከዛም ቡድን ከዚህም ቡድን እንዳውም አመፀኛው የሚባለውን ተለቃቅሞ አንድ ቡድን ሰሩትና ትሬኒንግ ማስተር ጀመር ምናምን አሰልጣኝ ያደረግን። ከዛ ሄደን አማራ ክልል አንደኛ ዲቪዚዮን ቻግኒን አሸንፈን ይመስለኛል 95 ላይ ዋንጫ ይዘን ባት ይመጣ። ያው ከዚህ ሽክርክሪት ለመውጣት ማልቻልኩም ቅድም ወደ መርከዙ ልመልስና አንዳንድ ጨዋታዎች ለምሳሌ ኤቲካፍ ላይ ሆኖ አንዳንዴ ደግሞ ቂራት ላይም ደረሳ ሆነ ባለህበት ጊዜ እንትን የሚሉ ነገሮች አሉና እነኛን እስኪ ለጨዋታ ያህል አንሳና ወደ ሌሎች ሀሳቦች እንሸጋገር። ያው በጣም የሚገርም አንድ ጊዜ ተሰብስበን ያው የደረስነት ሀያት ደስ ይላል ሰፈር ውስጥና ደረሳ ቀሪአ ይላላል እና ቀሪአ ለማለት ማን ይመቻል ተብዬ ተመረጥኩ። እና ፈርጣም ያልከን እንዴ? አይደለም እንዲሁ ዝም ብለ ይሄ የደረሳነት አክሰንቱ ምናምን አለ ሰፈር ላይ ማለት ነው። እና እንትናል ተመረጥኩኝና በጣም እኛ ሩዝ ብርቃችን ነው እና አፋሮች መጥተው ከጅቡቲ መጥተው የሚያርፉበት ቤት አለ። ህፃን ሆነን እኮ ነው ቁርአን እየቀራን ማለት ነው። ሽርጥ ለብሰን ምናምን በስርዓት ነው የደረስነትን ሀያት በስርዓት እየኖር ነበር። እና ሽርጥ ለብሰን እኔና ጀማል ይባላል ልጁ አብረን ሄድን እና ሳን ሰላሙ አለይኩም አልኩኝ በደረሳነት አክሰንት። ሲመጣ ሩዝ ተሰጠን
ከበን እየበላን ነው እና እዛ ሱሌይማን ምና የሚባሉ ልጆች አሉ እና ተሰብስበን እየበላን የሱሌይማን አክስት መጡ። ሲመጡ ፎጣ ወይ ዞ ነው ፎጣ ላይ ነው የተደረገ ምግቡ ፎጣ ላይ ያለው ከነሱ ጎን ነው ይሄ ነው። እሺ እና የሱሌይማን አክስት መጡና ምንድነው የምትሰሩት ምናምን አሉ። ኧረ ፎጣ ይላሉ ላጥ ቢያደርጉት ሩዙ መሬት ከዛ ሩዙ መሬት ላይ ወረደ የፈሰሰ ፈሰሰ ተበተን። እነዚህ ባለጌዎች ምናምን አሉ አዩና እንደዚህ ብለው ሄዱ። እሺ ሄዱ ተመልሰን መጣና ያን ሩዝ ልንለቀው ነው እንዴ ከመሬት እያፈስን ከመሬት እያፈስን እና እንደዚህ በልተን እናውቃለን። እና ቁርአን ስንቀራ ይሄ ደረስነት አክሰንቱ የደረስነት ላይፉ ከዛ በኋላ ደግሞ ትልቅም ከሆንኩ በኋላ እኔ ሸንድሪስ አዲ ላይ ነው የተወሰኑ ቅራቶች የተቀሩትና እዛ ተፍሲር የመሞከር ነገር ነበረ። እነዚህ ቡኻሪ ሙስሊሞችንም ራሱ የማዳመጥ እድል አለ ደረሶቹ ሲቀሩ። ብዙ ጊዜ ሰዋል አበዛለሁ ጥያቄ ጠይቃለሁ እና ደረሳም ጋር ጣላ ነበር። አህመድኛ የመጣ ነው እንደው ከአባት ከእናታችን ቤት አይደለም የመጣ ነው ሙሳፊሮች ነን ጊዜያችንን አታባክኑብን ይሉናል ደረሶቹ። በቃ የምጠይቀው ጥያቄ ካለ ለብቻ ጠይቅ እዚህ ደረሳ ጋር እንደው እንትን አትበል እነሱ ምክንያቱም ቀሪ አድርገው ነው የሚበሉት። እኔ ከቤት ሄጄ ነው የከተማ ልጆቹ ከቤት ሄደን ነው እነሱ ሲቀሩ ቁጭ ብለን የምናዳምጠው ኪታብ ይዘን ምናምን እናዳምጣለን። እና እዛ ሸንድሪስን ካዲም ነበርኩ እንደ ካዲም ነበርኩ። በጣም የሚገርመው የሚናፍቀኝ ሀያት ቢኖር ሸንድሪስ ጋር ያሳለፍኩት ሀያት ነው እሱ ነው። እና ኹሉቁሁም ዓዚም በቃ ሰውየው አክላቃቸው በጣም በቃ እንዲህ የሚባል አክላቅ አልነበረም የነበራቸው። እና የእሱም ተርቢያ እጅ አለበት እና ዝም ብሎ በአንድ ሰው በምናምን እንዲህ ምናምን ከዛ ከኳስ ሜዳ ወይም ደግሞ እንደዚህ ቦስ ነኝ ከምልበት ሀያት ውስጥ አንድ ሰው አይደለም ነቅሎ ያወጣኝና ብዙ ሰው እጅ አለበት። ተመልካቾቻችን እየተከታተላችሁ የምትገኙት ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር እያሰናዳው ለእናንተ የሚያደርሰውን የኢድ አል አድሃ አረፋ ልዩ ዝግጅታችን ነው። ከዚህ ዝግጅት ውስጥ ደግሞ ወደ እናንተ እያደረስን አሁን የምንገኘው ባልደረባችን አህመድ ባቲ ዘንድ መተን እንዲሁ እያወራን እንገኛለን። ለዚያራ ነው የመጣ ነው። እዚህ ጓደኞችም አሉ፣ ቤተዘመዱም ባሉበት ቦታ አብረን ለመጫወትና ኢድን ለማሳለፍ ነው የመጣ ነው። አሁን ላይ የተለያዩ ጉዳዮችን እያነሳን ከአህመድ ባቲ ጋር የተወለደ አስተዳደጉስ እንዴት ነው የመርከዝ ህይወቱና ሌሎች ነገሮችን እያነሳ እንግዲህ ይገኛል። አብረን አሁንም እንቆያለን። ጋዜጣ እንዲሁም ነው ጥንቅሽ ጋዜጣ የተለያዩች ላይ አምዶች ነበሩ። ይህንን ጉዳይና ተያያዥ ነገሮችን እስኪ እናንሳ። አዎ እንግዲህ በጣም ይገርመሃል፣ እንደነገርኩ ኳስ ሜዳ ነው ተወልጄ ያደግኩት ብያለሁ። መጽሔት ባቲ አይመጣም፣ ጋዜጣም አይመጣም። ከደሴ እያስመጣን ነበር የምናነበው፣ ጥቂት ልጆች ነን የምናነበው እዛ። እና እዛ ስናነብ ሆሊውድ ሰይፉ ፋንታሁን ሱራፌል ወንድሙ ምናምን የሚያዘጋጁት ጋዜጣ እና እዛ ጋዜጣ ላይ አንዳንድ ጽሁፎችን እንጽፍ ነበረ፣ በስሜ ጽፍ ነበረ። አህመድ ነጋ ከባቲ ኳስ ሜዳ እያልኩኝ ፍቅር የሚል ጋዜጣ ላይ የተለያዩ ቲያትሮችን የማየት እድል ነበር። የኮምቦልቻ እየመጣሁኝ ና ቲያትር ያለው ቲያትር አይቼ ያንን ቲያትር እገመግማለሁ እጽፋለሁኝ። ና ፍቅር ላይ ብዙ ጊዜ እጽፍ ነበር፣ ፍቅር ጋዜጣ ላይ በተለይ። አሁን ራሱ ቤት ወደ ብዙ ጋዜጦች አሉ ስም የወጣባቸው ጋዜጦች። ና ስነ ጽሁፍ ላይ ያው በልጅነቴም ጀምሮ ብቻዬን ሆኜ ስላደግኩ ይመስለኛል ቤት ውስጥ እናቴ ትልቅ ሚና ተጫውታለች። ማለት በቃ ቃል የለህም የምልህ። እናቴ እዛ ውስጥ ትልቅ ድርሻ ነበራት እና ክፉ አይንካት ማለት ዱአ ማድረገው እንደው ቀድማ እኔ እሷ ቀድማ ትሞት እድሜ እኔ አሁን ዝች ታመሜ አዎ አላህ ነው የሚያውቀው። ዱአ ታደርጋለህና እኔ ታመሜ መታ ያለችኝ ልንገር አትሞትም። በቃ እኔ አይሲሩ ውስጥ ሆኜ መጣችን አትሞትም፣ እኔን ሳቀብር አትሞትም ነው ያለች። ምክንያቱም ረጅሙን እድሜ የኖርኩት እኔ ለነሱ ነው ለእናቴ ነው። ስቴብል እንድትሆን የግል ቤት ውስጥ ነው ያደግ ነው ትልቅ ነው ግቢያችንም እዛ ባቲ ቢሆንም ግን ከዛ ወጣ የሰው እጅ እንዳታይ ምናምን በማድረግ ሌሎች እህቶች እህቴ መታ ከነ ልጇ እኛ ቤት ነው ያለችው እና እነዚህ እነዚህ እንትን እንዳይሉ እናቴ ጋ እንትን ብያለሁ። እና ሲያማት ምን ሲል እጽፋለሁ ስለ እሷ እነዚህ ግጥሞች አሉ በተለይ ከእናት ጋር ተያይዞ እጽፋለሁ። ጠቀስ አድርግልኝና እጽፋለሁ። እና ይሄ በልጅነት አስታውሳለሁ የአመት ወራት የሚባል አንድ ግጥም አለ ታስታውሳለች። የአመቱ ወራት ጨለማው ሲጠፋ ዝናቡ ሲያቆም ያየሉ ወራት መጣ መስከረም ማለት ያክል
እነዚህ አይነት ግጥሞች ነበሩ። እነዛን ግጥሞች ትላለው ያው መጽሐፍ ሆቢ ነው። ይዞ አንድ ወንድሜ ጋር ስናወራ አህመድ የትኛው ጋር ነው? የትኛው ነው የአህመድ ቦታ ፊልድ ማለት የምችለው? ፕሮግራም አስተዋዋቂ፣ ፕሮግራም መሪ ወይም የሚሰራ ፕሮግራም አዘጋጅ፣ ዳዕዋ አድራጊ፣ ገጣሚ፣ የቱ ጋር እንመድበው ብሎ ሲያወራኝ ነበር። ያው እንግዲህ አመጣጤ ነግር ያለው እንጃ እሺ አመጣጤ ነግር ያለው አመጣጤ ሁሉን ነገር የመሞክር ነገር አለብኝ። እና እኔ አሁን ለምሳሌ ግብርና ኮሌጅ ተምሬያለሁ 2 ዓመት። ከዛ ወጥቼ ህግ ተማርኩኝ፣ ሰርቲፊኬት ያዝኩኝ በህግ አማራ ባህልና ቱሪዝም ባቲ ላይ መቶ ኮርስ ሰጥ ነበር ወሰድኩኝ። ቲያትር ተማርኩኝ፣ ሰርቲፊኬት ያዝኩኝ። ያገኘውን ተመልከት። ሁሉ እየወሰድክ አዎ። ትሄዳለህ እና ዝም ብሎ የመነካካት ነገር የለም። ቲያትር ተማር፣ ሰርቲፊኬት ያዝ፣ ኤችአይቪ ምናምን እና ስልጠና ኦሳ የሚባል ድርጅት ነበር። ኦሳ ጋር እነዚህ ሰርቲፊኬት በዛ ታገኝ ትይዛለህ። ከዛ ደግሞ እነዚህ አካውንቲንግ ዲፕሎማ ሰራሁኝ። እና እንዲህ አይነት ነገሮች አሉ። እና ልክ ሁሉንም ከመነካካት አንጻር ትነካካለህ፣ ግን እኔ ውስጥ አሁን ድረስ ማለት ነው ውስጥ ያለው ስነ ጽሁፍ ስነ ጽሁፍ በጣም ነው የምወደው። ማለት አነባለሁኝ፣ እጽፋለሁኝ። ግጥሙ በተለይ በደንብ በጣም እየገዛህ ነው። አዎ ግጥሙ ብቻ እኔ አጫጭር ልቦለዶችን መጻፍ እችላለሁ፣ ግን ግጥሙ አይገባኝም። ግጥሙ ቅድም ስለ እናት ያልኩህን ያው ዘለህ ብታልፍም አሁንም ላልፍ እኮ እና አልቻልኩም። ስለ እናት እሱን አንድ ግጥም ትልልኝና ሰዓታችንም ያው እሺ ልትገባደድ ነውና ኦኬ እሱንም በልና ሌሎች ነገሮችን ምናምን አንሳ። ኦኬ እናቴ ያው ምን አንድ ወቅት አመማትና ሲያማት ያው እንደዚህ አይነት በዚህ በአርት ውስጥ ስትኖር በስነ ጽሁፍ ውስጥ ስትኖር መግለጫ የለህም ስሜትህን፣ እዛው ውስጥ ነው የምገባው። እና አማ ደሴ ይዣት ሄድኩኝና ባቲ ትገኝ አልቻሉና በደሴ ዛን ጊዜ ነኝ ምንም ደሃ ነኝ፣ ሳንቲም የለም። የምታሳክማት የመጨረሻ ስቴፕ ደሴ ነው። ወደዚህ እንኳን ሊያስመጣ የሚችል ነገር የለም። ስለዚህ እዛ ሄዳ ተኝታለች እና ጻፍኩ እና ማላለይሽ በደስታ ባዘነሽ ምናምን ይላል ግጥሙና ከመሀል ነው ጋብዝ ለሚያማትም ህመም መድኃኒት ከሆናት ሐኪሞች ቢያዙላት የኔን ስጋ መብላት ይሄው አካል ያለ ይቆራረጥላት ይሄው ስጋ ያለ ጥቂት ጥበሱላት መኖሯ በደስታ ሁሌም ይሁንላት በልጽጋ ታበልጽግ ህይወት ይሳካላት። እማ ልማል ባላህዬ በዛ በፈጠረኝ ከፍትወት ጠብታ ከንፍጥ ባስገኘኝ እማ ላለይሽ በደስታ ባዘንሽ የኔ የምድር ጌጥ እኔ ልትሰዋልሽ በንኜ እንዳቧራ በአየር ላይ ልጥፋልሽ የተኛው መስዬ ደርቅ ይልቅልሽ ምናምን እያለ ያለ ይቀጥላል። ይቀጥላል። አላህ እንግዲህ አፍያና ረጅም አሜን እድሜ ይስጣቸው ለእናትም አሜን እንላለን በዚህ ዝግጅት ክፍል ስም አሜን። እንግዲህ እያገባደድን ነው። ሆኖም ግን ኢስላሚክ ይሄ እስላማዊ የሆኑ እንትኖች ላይ ደግሞ ያለ ተሳትፎ አለ። አንድ ግጥምም ለአልፋቲው ሰጥታል። አዎ ሙሌ ነሽዳ ላይ ያው አሁን ኢንሻአላህ አላህ ካለ እኔም እየሰራሁ ያለው የመሐመድ አወል ሳላህ ሙሉ ስራ ለመስራት እየሞከርኩ ነው ያለሁት። አሁን እሺ መሐመድ እንጂ ጥሩ ወንድሜ ነው። መሐመድ አወል አሞኝ ከጎኔ ነው። ኤን ነገሮች ላይ ተደጋጋሚ ቤት ይመላለሳል መሐመድ እና ሙሉ ስራ ኢንሻአላህ ካላህ ጋር ወደፊት ይዤ እመጣለሁ ብዬ አስባለሁ። ላልፋትሁን ነህኑ ቀውሙን አዘነ ላሁ ቢልኢስላም ፈኢዛ ብተገይነ ኢዘቱ ሚን ገይሪህ አዘለናህ። የዑመር ብን ኸጧብ ንግግር ነች። እቺ ንግግር በአማርኛ ያ የምትሰሙት ነሽዳ ማለት ነው። እሱ 75 ወር 80% ግጥሙ የኔ ነው። ከዛ ውጪ የዓለም የሴቶች ቀን ማርች 8 ላይ በራስ ሆቴል አንድ የተዘጋጀ ፕሮግራም ላይ እዛም ላይ ትላልቅ ገጣሚዎች ባሉበት ፀሐይ ደስ ይበላት የሚል ግጥም ገጥሜ ተመልካቾችንም ኦዲየንሱ አስደምሜ ስቲል ነው በየመድረኩ እንግዳ እየሆነባቸው የሆነ አንድ መድረክ ላይ ይሄን አቅርበህ ምናልባት አልነበርኩም በቦታው ግን ተቀርጾ በምስል አይቼዋለሁ። እና ቀንጨብ ታደርጋለህ? ሰዓት የለም እንግዲህ ካልከኝ፣ ምንድነው ፀሐይ የተጻፈበት ዋና ነገሩ ኢስላምን ሴት እስልምና ይጨቁናል የሚል ቲንኪንግ ያለ በሌላው ማህበረሰብ እና ያንን ነው እኛ በምድር ላይ ፀሐይን በሰማይ ፀሐይን አንቺ ያልናት በምድር ላይ ያሉ ሴቶችን ለማላቅ ነው የሚል ነው ጭብጡ። እና ፀሐይ አምላኪዎች ስላንቺ ምን አሉ? መውጫ ፈገግታሽን የቀትር ሳቅሽን የቱን ያመልካሉ? ስትወጪ አመስግነው ስትገቢ ይሰግዳሉ? አስወጪ አስገቢሽን ጥበበኛን አምላክ ከቶ ወዴት ጣሉ? ቀንን ከጨለማ ለይቶ ያሳየ አላህ እያላቸው ላንቺ ማጎብደዱ ከቶ ምነካቸው? አው ፀሐይ ለአምልኮ ኳ ሳይቀር ጠብር ግፍ ያሉልሽ በሴት ስም ሰይመን ፀሐይ ብለን ያልንሽ ሀዋን አስበን ነው የአዳም የጎና ብራክ መግለጫ ብናጣ የሚሆናት በልክ ፀሐይ አንቺ ብለን በእንስ ጠራናት ሀዋ ከፍ እንድትልቅና እንዲሰማት ፀሐይን አንቺ ያልናት ሀዋን ፀሐይ ያልናት
ተስተካካይ ፊደል፣ ተስተካካይ ሀረግ ስናጣ ገላጪ፣ አንቺ የወንድ እናት ራስሽ ተምረሽ ለራስሽ ስም አውጪ፣ የሚመጥንሽን ቃላትን ምረጪ። በነገራችን ላይ ወንዶች እዚህ ያላችሁትም ማለት ነው፣ በነገራችን ላይ ፀሐይ ሌት አትወጣ፣ የሌሊት ብርሃንህ ከመኝታ ቤትህ ካልጋህ ተቀምጣ ፀሐይ ሌት አትወጣ። እናም የውላችሁ እስካሁን ያልኩትን በፌስቡክ ለጥፌ አንድ ማቶ ወፈፌ እንዲህ ብሎ ላከ፣ ኮሜንት አደረገኝ ራሱን አሳሞ እኔንም እንዲያመኝ የውልህ አለኝ። እሷ ለምን ሞልታ ስትባል ፀሐይ የኔዋን የቤት ጌጥ ሸምስያ መባሏ ይገባታል ወይ አለኝ ያገሬ ሰው። ሸምስያ መባልሽ ሆዱን እየባሰው እኔ አንቺው ፍሬ የትምክት ሀሳቡን ጢሻ ውስጥ ጦሮሬ በዜሮ አጣፍቼ በዜሮ ደምሬ እንዲህ እልሻለሁ ሀሳብ አጣምሬ እያለ ይቀጥላል። በጣም ማሻላ፣ በጣም ደስ የሚል ነው። ሴት እንግዲህ እናት ማህበረሰቡን መገንባት የምችል ትልቅ ደረጃ ያላት እናት ልጆችን ቀርጾ ትልቅ ደረጃ ከማድረስ ጀምሮ ማለት ነው። ደስ ይላል። እንደዚህ ብዙ ግጥሞችም አሉ። እነኛን ደግሞ ያው በሌላ አሳትመህም እንዲሁ ደግሞ በተለያዩ ነገሮች ላይ ቅድም ይሄ ጥያቄ ግን እንደው ስንትሳል ያለፍኩት ነገር አለና በጣም የሚገርም ኳስ የተጫወትን ያው እንደ ሶላት አልፎ አልፎ ይመስገድ እንዲህ አይነት ነገር ነበርና አንድ ቀን ኮምቦልቻ ነው አስታውሳለሁ፣ ሸህ መሐመድ አሊ ይባላሉ ሸህየውም እና የመስ እዛ የኮምቦልቻ ጀማ ልጆች ይዘውኝ እዛ ሄዱ። ዝም ብለው ከትምህርት ቤት አግሪካልቸር እየተማር ኮምቦልቻ ይዘውኝ ሄዱ። ዋና ለለውጥ መሰረት የሆነ ቁርአን አያ ነው የምነግርህ። ሁሉም የቁርአን አያቶች ወደ 500 ምናምን አያ አሉ ይባላል፣ 5000 አያዎች እና እነዚህ 5000 አያ ውስጥ 500 ይሄን አድርግ ይሄን አታድርግ ይሄን አድርግ ይሄን አታድርግ የሚሉ ናቸው፣ ድንጋጌዎች ናቸው ይላል። እዛ ውስጥ ደግሞ አንተን ኢኒሼት የሚያደርጉ ማለት ነው፣ ሀቁን ሎጂካል በሆነ መንገድ ኢኒሼት የሚያደርጉ አያዎች አሉና ከዛ አያ ውስጥ በጣም የሚገርመኝ አያ ወአቂም ወጅሀከ ሊዲኒ ሀኒፈን ፊጥረተ ላሂ ለቲ ፈጠረ ናስ ዐለይሃ የሚለው የቁርአን አያት። አንዳንድ ሰው እምነት ናቹራል ነው ወይ ነው ነው ወይስ ሰው ነው የፈጠረው ነቢዩ መሐመድ ነው ፋውንድ ያደረገው ይልሃል፣ ወይም እንዲህ እንዲህ ተብሎ የሚወሩ ወሬዎች አሉና ይሄ ግን በቃ በጣም ተች ያደረገኝ የቁርአን አያት ነበር። ወአቂም ወጅሀከ ሊዲኒ ሀኒፈን ፊጥረተ ላሂ ለቲ ፈጠረ ናስ ዐለይሃ ብሎ ማለት ወአቂም አቁም በቃ ዋቂ ሙጃሃከ ሊዲን ፊትህን ለዚህ አላህ ለፈጠረው ዲን ፍጥራ ለሆነው ማለት ነው። ፍጥረተን ዋቂ ሙጃሃከ ሊዲን ሐኒፈን ፍጥረተ አላህ ይሄ ዲን ብሎ ማለት የአላህ ፍጥራ ነው፣ ዲኑን የፈጠረው አላህ ነው። ሐኒፈን ሙሉ ሙሉ ለሙሉ ፊትህን ቀጠርክ። ፍጥረተ አላህ ዋቂ ሙጃሃከ ሊዲን ሐኒፈን ፍጥረተ አላህ ለቲ ፈጠረ الناس عليه የሰውንም ዘር በዚች ዲን ውስጥ ፈጠርኩት ማለት ነው እንዴ ስትወለድ ጀምሮ እና ይሄ ሃይማኖቱ በቃ ተፈጥሯዊ ነው እያለኝ ነው ቁርአን። እና ከዛ በኋላ ነው ማንበብ የጀመርኩት እኔ ስለ ዲኔ ኦልሞስት በዲቴል ማለት ነው ማወቅ የጀመርኩት። ከዛ ውጭ ግን ይሄንን ፕሮግረስ ማተሚያ ቤት የሚባል ነበር ሩሲያ፣ እና እዛ የሚታተሙ ጀማል ያውቃቸዋል ብዬ አስባለሁ መጽሐፎቹን። እነዚህ ሶሻሊዝም ምንድን ነው፣ ካፒታሊዝም ምንድን ነው፣ ማቴሪያሊዝም ምንድን ነው የሚባሉ መጽሐፎቹን በሙሉ ነው የምልህ። ደርግ ነበር በሰፊው የሚያሳተም እነሱን በሙሉ ኦሾ ምናምን የሚያሳትማቸው ዘ ፊውቸር ቢግ ማን የሚል መጽሐፍ ተከታታይ መጽሐፎች ያሉትና እነሱን ምናምን ምናምን እያነበብኩኝ በቃ እኔ ሌላው ነገር ተፈጥሮ ነው በቃ መኖር ነው፣ አንተ ተፈጥረህ ተገኝተሃል መኖር ብቻ ነው ያንተ ኃላፊነት የሚል ነገር ነበርና ይሄን የቁርአን ስሰማ በቃ ዲፍ ፍጥራ እምነት ለካ ተፈጥሮ ነው እንጂ የሆነ ክሬት የተደረገ ነገር በሰው ክሬት የተደረገ ነገር አይደለም ብዬ ነው ከዛ በኋላ ዲቴል ማንበብ መቅራቱን ምንም ምንም የመጣውና አልሐምዱሊላህ። ይኸው እንግዲህ አብዱርሃም ባቲ ትንሽ ጣል አረገ፣ ሌሎችም ወንድሞች ደግሞ የሆነ ነገር አረጉ። ከዛ ይሁን እንደዚህ ትላልቅ ሰዎች ጋር ፊት ቁጭ ብለን እናወራለን። አላህ ሰዎች በሚጠረጥሩልን ነገር ላይ እኛንም አላህ ያስብተን። ትልቁ ነገር እሱ ነው። ሰዎች በመልካም ነው የሚጠረጥሩን፣ ግን እኛ ቆሻሾች ነን እና አላህ እንደሚጠረጥሩን አላህ ያድርገን። አሜን። እንግዲህ ሰዓታችንም እየሄደ ነው። መጨረሻ ላይ እንግዲህ የማገባደጃ ጥያቄ ላረግልህ ጭምር ነው። ሁለት ጥያቄዎች ናቸው። የመጀመሪያው ልጠይቅ፣ መጀመሪያ ጉልበተኛ ነሳይ ፈርጠምም ያልክ አሁን የተዋጣልህ የቀብር ቆፋሪ ነው ይባላል። ባቲ ያው ባቲ ቀብር ቆፈር ታወቅ ነበር፣ በተለይ እኛ እድር ውስጥ ያው ደስ ይለናል። እዛ ባቲ ምን አለ መሰለህ፣ በጣም በኸይር ስራ ማነሳቸው ሻብዱ የሚባሉ ሰው ያለው አሁን ከመስጂዱ ፊት ለፊት ሱቅ አላቸው። ይሄን እርግጠኛ ነኝ ጥሩ ኸይረኛ ሰው ናቸው። እና እሳቸው ዶም አላቸው፣ ከፈን ምናምን አላቸው፣ ራሳቸው ናቸው። ሙሳፊር ይሞታል
ሲሞት በቃ ተፈልጌ ነው እና ቆፍራለሁ። አንድ ጊዜ ማስታውሰው የጓደኛዬ ጀማል ሰይድ የክስቱ ልጅ ጭፍራ የሚባል አፋር ላይ ይሞትና ሶስት ቀብር ይናድባቸዋል። እኔ ኮምቦልቻ ነኝ ያለሁት በቃ አህመድ የለም እንዴ ይባላል ቀብሩ የተናደ እና መጣሁኝ። ከኮምቦልቻ ገርባ ድረስ አይሱዙ ይተልኮልኝ ከገርባ ተቀብለውኝ ባቲ ለቀብር ቆፋሪ ቀብር ቆፋሪ ተብዬ ማለት ነው ባቲ ገባሁ። ባቲ ገባሁ። ባቲ የጀማል ያው ማለት ጓደኛዬ ነው ጀማል ሰይድ። ሮመዳን ነው ወቅቱ፣ መግሪብ አልፎባቸዋል። በቃ ቀብር ይቆፍራሉ ይናዳል፣ ይቆፍራሉ ይናዳል። ከዛ ለካ ዝናብ መቶት መሬቱን የእርጥበቱን መሬት ውሃ የገባውን መሬት ሸሽተህ ርቀህ ነው ላህድምበሰው። እነሱ ያው በሳበሳ ያደርጉና ልክ እንደጨረሱ ይጀምሩታል። ከላይ እርጥብ ነው ይናዳል። እንዲየሆነባቸው ነበር የተቸገሩት። እና እኔ ሌላ ቦታ እንጀምር ምናምን ሲሉኝ አይደለም ይህን አፈር አውጡ አልኩኝና ገባው እዛ ቀብር ውስጥ። ኦልሞስት አላፈጠርኩም የዛን ጊዜ አስታውሳለሁ። 5 ሰዓት ከምናምን ቀብሩ አለቀ። እዛው እነሱ የጀመሩት ቀብር ላይ ቀኑን ሙሉ እኮ ይዘው ነው እዛው ላይ ያንን ትናንት ሸሸን ወደታች ደረቅ መሬት አገኘ ለሀድ በሳ ምናምን ልጁን በስርዓት ቀበር ነው እና አስታውሳለሁ። እንዲህ አይነት ነገር አሁን እጄ ምንም አይሰራም እንጂ እጄ በቃ በጣም እንትን ብረት ነው። መሪ ብቻ ነው የምትይዘው አይደል? እንግዲህ ተመልካቾቻችን፣ እንግዲህ በዓሉን ለማክበር ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር የሚያሰናዳው መሰናዶ ነው። የኢድ አል አድሃ አረፋ ልዩ ፕሮግራም ነው። ጄሉ ሚዲያ ደግሞ እንዲሁ በዓሉን ለማክበር ከባልደረባው ጋር አብሮ ለመጫወት ብሎ መጥቷል። እዚህ ሆነን እንግዲህ ቆይታ እያደረግን እንገኛለን። ከዚህ ቆይታችን ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። አሚ፣ በመጨረሻ እንደው በዚህ አጋጣሚ ህመሙ ላይ ሆነ በርካታ ሰዎች በአንተ ህመም ምክንያት ተደናግጠዋል። ብዙ ሰው ተጨንቆ ነበር እና ብዙ ሰዎችም ሲጠይቁ ነበር የምታመሰግናቸው እንዲሁም ማለት ፈልጋለሁ የምትለውን ነገር በመጨረሻ በልና ተሰናበት። አዎ እንግዲህ እኔ ምል ቃል የለኝም። እውነቴን ነው የምልህ። አላህ ሱብሃነሁ ወተዓላ አንድ መልካም ስራ በሰሩ ጊዜ የሚሉትን ለዛ ደጋግ ባሪያዎች የሚሉት የቁርአን አያት አለና መልካም ስራ አሰሩ ላኑሪዱ ሚንኩም ጀዛአ ወላ ሹኩራ ይላሉና በእናንተ እኛ ምንዳንም ጀዛንም አንፈልግም ወይም ደግሞ ምስጋናም አንፈልግም፣ ሹኩር ሹኩራ ምስጋናም አንፈልግም ይላሉ መልካም ባሪያዎችና እነዚህ ወንድ ወዳጆቼ እንዲሁም ደግሞ ዘመዶቼ እኔ ብዙ ዘመድ ያለኝ ልጅ አለኝ በመሰረቱ ግን ብዙ ወዳጅ አለኝ። ብዙ ወዳጄ ስጋ ዘመድ ያለው ኮሚኒኬሽን እና ሁሉም እኔ መታመሜን ሰምተው እኔ እንደዚህ ነኝ እንደ እስከምል ድረስ ማለት ነው እኔ እንደዚህ ነኝ እስከምል ድረስ ሆስፒታል ድረስ በመመላለስ የጠየቁኝ ሰዎች አሉ። ቤት ድረስ ቤት መቀመጫ እስከሚጠፋ ድረስ የተመላለሱ የጠየቁኝ ሰዎች አሉ። ሀታ ሕክምና ወደ ውጭ ካስፈለገ እኔ ይዤ እሄዳለሁ። እኛ እንደዚህ እናደርጋለን ተሰባስበን እንደዚህ ያሉ ወንድሞች አሉ። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት ፈልጋለሁ። አላህ ጀዛችሁን ያብዛላችሁ፣ የተጨነቃችሁ የዱዓ አደረጋችሁ፣ እንዲሁም ደግሞ በተለያየ መንገድ እኔን እንደገፋችሁ ሰዎች ሁላችሁንም አላህ አጅራችሁን ያብዛላችሁ። እሱ አሊ ይሄ ከኮምቦልቻ መጥቶ እሱ እንግባ ከኮምቦልቻ መጥተው ነበር እኔ ለመጠየቅና ብዙ ወንድሞች ከክፍለ ሀገርም ድረስ መጥተው እኔ ቤት እያደሩ ይሄዳሉ። እኔ ቤት ሚኒባስ ሙሉ ይዘው መጥተው ቤት አድረው አንድ ቀን ይሄዳሉ። እና እነዚህን ሁሉ ወንድሞች መሐመድ አሊ ኮምቦልቻ አቂዳ እንደዚህ በቃ ያው እነሱም እንትን ላይ ያሉ ሰዎች ናቸው። ስለዚህ ሁሉንም በአላህ ስም ከልብ አመሰግናለሁ። እገሌ ከገሌ ያለም ጀማል አህመድ እዚህ ጎን ያለ ጀማል አህመድ በቃ ምልህ የተርቢያን ባለቤት ነው ብዬ አስባለሁ። ማለት ፊቱ ማድነቅ አይደለም እና ብዙ ነገር ነው ጀማል ለኔ እና ከነ ባለቤት እሱ ነው ከነ ልጆቹ። እንኳን ጀም እንኳን አደረሰ እና ሁላችሁንም በኢትዮጵያ የምትገኙ በሀገር ውስጥም በውጭም የምትገኙ የዚህ ፕሮግራም ተከታታዮች እንዲሁም ደግሞ መላው ኢትዮጵያ ላይ የምትገኙ ሙስሊም ወገኖቼ ክርስቲያኖችም ከባቲ ድረስ መጥተው እኔን ክርስቲያኑ ጠይቀውኛል። ሁሉንም ከልብ ባላ ስም አመሰግናለሁ። እንዲሁም ተዘናግቼ ያላነሷቸው በውጭ የሚገኙ የተለያዩ ሰዎች በፌስቡክ ፔጅ ላይ እየገቡ እኔን በመጠየቅ ስልኬን ሁሉ አፈላልገው በመደወል ማላቃቸው ማቃቸውም ይህንን ያደረጉ እህቶች ወንድሞች አሉ። በተጨማሪ ደግሞ ስዊዘርላንድ ለሚገኘው ወንድሜ ለሐሰን ኢብራሂም ከወንድም በላይ ነው ስጋነት ምንም አይደለም ስጋነት ግን ከወንድም በላይ ነው። ዛህራ ሁሴን ለምን እንደምትገኝ እሱ እህት አለች
እና ፋሚሊ ነን። እነዚህ ሰዎችን በተለየ መልኩ ከልብ ከልብ አላህ ስም አመሰግናለሁ። ሁሉም ማለት ይችላል ሁሉም ሰው የድርሻውን አድርጓል። እኔ ላይፍ ውስጥ ሁሉም ሰው በተለየ ግን እንደ ፋሚሊ እንደ ቀረቤታው ደግሞ እንዲህ ስም እያነሳው የጠቃቀስኳቸውም ሰዎች አሉ። ስማችሁንም ያላነሷችሁ ሰዎች ከልብ አላህ ስም አመሰግናለሁ። ሁላችሁንም አላህ ጀዛ ከፋይ ነውና ጀዛችሁን አላህ ይክፈላችሁ ማለት ሞክራለሁኝ። በተጨማሪ እናቴ እናቴ እንኳን ያንቺ ልጅ ሆንኩኝ እላለሁኝ እና ምስኪን ናት እናቴ፣ ምንም አታውቅም እና እናቴ እኔ ኑሬ የተሻለ ነገር ማደርግልሽ አለ ያድርገኝ። ለባለቤቴ ፎዚያ ባለቤቴም በጣም የሚገርም ሳልነግር አለፍኩኝ። እሷ ግንኙነት በጣም የሚገርም ነውና እንትላለን ትፈልጋለን እና በሌላ ጊዜ እናነሳዋለንና እሷንም ከልብ ማመስገን እፈልጋለሁኝ። የእሷንም ፋሚሊዎች በደንብ ማመስገን እፈልጋለሁኝ። እዚህ ወንድም አለ ኡስማን ወንድም አለ እና ሁላቸውንም ከልብ አላህ ስም አመሰግናለሁ። እዚህ አሊ አለ አሊ አላስገባ ብለው ተዛ ተጣልቶ ምናምን ጃኬት ይያዙ ገንጥሎ የገባ ሰው እሱ ሆስፒታል አዎ። እና እነዚህ ሰዎችን ከልብ በአላህ ስም አመሰግናለሁ። በውጭ የምትገኙ የምታቁኝም ማታቁኝም ሰዎች እውነቴን ነው የምላችሁ ከልብ በአላህ ስም አመሰግናችኋለሁ። ኑሩልኝ አላህ ሲያኖራችሁ ታዲያ በኢማን እና በአፊያ አላህ ያኖራችሁ። አላፊያ ወታጁ ላይ ራሃ ኢላል መርድ ይላሉ አረቦቹ። አፊያ ዘውድ ነው ይላሉ፣ ግን በሽተኛ ቢሆን ጃያየውም ይላሉና እንደው አፊያችሁን በአግባብ የምትጠቀሙበት አላህ አድርጋችሁ እና ለኢዳላ ደሃ ስራ ልትመለስ ነው ማለት ፕሮግራም ነው። ኢንሻአላህ ኢንሻአላህ። እና እንግዲህ በመቀጠል ይህንን ፕሮግራም እዚህ ድረስ መጣችሁ ከነ ቤተሰብ ከወዳጅ ዘመዶቼ ጋር እዚህ ቆይታ ስላደረጋችሁ ከልብ አላህ ስም አመሰግናለሁኝ። ጀዛችሁን ሁላችሁንም አላህ ይክፈላችሁ። ቃል የለኝም ላደረጋችሁልኝ ነገር ምንዳ ከፋ ያላህ ነውና አላህ ምንዳችሁን ይክፈላችሁ እያልኩኝ ፕሮግራማችን እንግዲህ ያው እያለቀ ነው ያለው። ከማለቁ በፊት ብዙ ጊዜ ፕሮግራም ስመራ ነውና የምታወቀው መሰናበቻ ንግግር ተናግሬ ፕሮግራሙ ልዝጋ መሰለኝ። እንግዲህ ዩ ተመልካቾቻችን ይህንን ፕሮግራም ስትከታተሉ እንደቆያችሁ ተስፋ አድርጋለሁኝ። እኔ ብዙ ቁም ነገር ወደ እናንተ የሚደርስ ነገር ባይኖረኝም ግን የተወሰኑ የህይወት ተሞክሮዎቼና አጋጣሚዎቼ ወደ እናንተ ማድረስ ሞክሬያለሁ የምችለውን። ከቀሪ የአፍሪካ ቲቪ ፕሮግራሞች ጋር መልካም ቆይታ እያልኩኝ እኔ ከወዲሁ እሰናበታችኋለሁ። መልካም በዓል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም አሰላም ወራህመቱላሂ ወበረካቱ።